አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቢላል የቀትር ሰዓት መረጃ ተከታታዮቻችን እንደምን ሰንብታችኋል? ልክ እንደሁል ጊዜው ለዛሬም በተለያዩ መረጃዎች ቀርበናል። ከመረጃዎቹ ጋር አብረናችሁ የምንቆየው እኔ ፈቲያ አንዋርና ባልደረባ መሐመድ ንጉስ አብዱነን። መረጃዎቹን እንግዲህ ስንመለከት የመጀመሪያው መረጃችን ፍርድ ቤቱ የነ አቶ ጀዋርን የባንክ ሂሳብ አለማገዱን መናገሩን፣ ሌላው ደግሞ ጠቅላይ ሚኒስትር አብይ ወደ ሱዳን ሄደዋል። በዛውም ያው የአሜሪካው ማይክ ፖምፒዮንም እዛው እየተጠበቁ እንደሆነ እናያለን። ሌላው ደግሞ ዶናልድ ትራምፕ ምርጫው ይጭበረበራል እያሉ ነው የሚሉትን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። እሺ ማሜ፣ ወደ ያስክልን መረጃ ስናመራ ምን እንደሚመለከት እስኪ ንገረን። አዎ፣ ቀዳሚ የምናደርገው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በትላንት ቀጠሮ በነ አቶ ጀዋር መሐመድ ቅድመ ምርመራ መዝገብም የአቃቢ ሕግ የቃል ምስክር ሰምቷል። ከዚህ ውጭ ደግሞ ባለፈው ቀጠሮ በተጠርጣሪዎቹም እንዲሁም በአቃቢ ሕግ ለተነሱ አቤቱታዎችም ትዕዛዝ ተሰጥቷል። ከዚያ ውስጥ አንዱ አቶ ጀዋር መሐመድና ከአቶ በቀለ ገርባ ከዚህ በፊትም ሚዲያዎችም ከኛ ፈቃድ ውጪ ፎቶ እያነሱን ነው፣ እንዲሁም ቪዲዮ እየቀረጹን ነው፣ ይህ እንዲቆም ትዕዛዝ ይሰጥልን ሲሉ ጥያቄ አቅርበው ነበር። ፍርድ ቤቱም በዚህ ጉዳይ ላይ ትዕዛዝም ሰጥቷል። ኦኬ፣ እንግዲህ ይህ ጉዳይ የተጠርጣሪዎችን ነጻ ሆኖ የመታየት መብት የሚጋፋ እንደሆነ ያው ሁላችንም እናውቃለን። ስለዚህም ሚዲያዎች የችሎቱን የዕለት ውሎ ከመዝገብ ውጭ ያለ ተጠርጣሪዎች ፈቃድ ፎቶ ማንሳትም ሆነ ቪዲዮ መቅረጽ እንደማይችሉ ትዕዛዝ ሰጥቷል። አዎ፣ በሌላ በኩልም ፈቲያ ችሎት ውስጥም በብዛት እየታዩና እየታደሙ ያሉት የፌዴራል ፖሊስ አባላት ናቸው። ስለዚህ ቤተሰቦቻችን ገብተው እንዲታደሙ ፈቃድ ይሰጠን ሲሉም ባለፈው ቀጠሮ ላይም አቤቱታ ማቅረበው እንደነበር ይታወሳል። ፍርድ ቤቱም ፖሊሶቹ በብዛት የሚያገኙትም ለደህንነትና ለጥበቃ እንደሆነም በመግለጽም ከአራት ያልበለጡት የተጠርጣሪ ቤተሰቦችም ችሎቱን እንዲታደሙም ትዕዛዝም ሰጥቷል። አዎ፣ እንግዲህ በሌላው በኩል ደግሞ የኦኤምኤን ጋዜጠኛ የሆነው ጋዜጠኛ መለስ ድሪብሳ ከዚህ በፊትም በተደጋጋሚ ለፍርድ ቤቱ ቤተሰቦቹን በስልክ ማግኘት እንዲችል የቀረበውን አቤቱታ ላይ ውሳኔ ሰጥቷል። መለሰ ድብሪሳ ሌሎች ተጠርጣሪዎች በስልክ ቤተሰቦቻቸውን እንዲያገኙ እየተፈቀደላቸው ነው፣ ይሁንና እኛ ግን ከሌሎች በተለየ መልኩ ቤተሰቦቻችንን በስልክ እንዳናገኝ ተደርገናል ሲል አቤቱታውንም አቅርቦ ነበረ። ፍርድ ቤቱም በትናንትኑ ውሎም ጋዜጠኛ መለሰ ድሪብሳን ቤተሰቦቹን በስልክ ማግኘት እንዲችልም ትዕዛዝም ሰጥቷል። ሌላው ደግሞ በትላንትናው ችሎት የተነሳው ጠበቆች ያነሱት የስልክ ጉዳይም ነበር። አዎ፣ እንግዲህ የተጠርጣሪ ጠበቆች ባለፈው ችሎት ላይ አቃቤ ሕጎች ስልክ ይዘው እንዲገቡ ይፈቀድላቸዋል፣ እኛ ግን እየተከለከልን ነውም ብለዋል። ስለዚህ ሁለታችንም እንከልከል አሊያም ሁለታችንም ይፈቀድልን ሲሉም አቤቱታቸውን አሰምተው ነበረ። ችሎቱም ሁለቱም አካላት ወደ ችሎቱ ስልክ ይዘው መግባት እንደማይችሉ ትዕዛዝ አስተላልፏል። አቶ ጀዋር መሐመድም በትላንትና ዕለት ያቀረቡት አቤቱታ ሲራጅ የሚባሉ በሺዎች የሚቆጠሩ ሰዎች በተለያዩ አካባቢዎች ንብረታቸው እንዲታገድ መደረጉን በተመለከተ ነው። በተለይም የምዕራብ ሐረርጌ የተለያዩ ወረዳዎችም ስም በመጥቀስም እንዲሁም አርሲ ውስጥ ባለሀብቶች በጀዋር ገንዘብ ነው የምትነግዱትም በመባልም ንብረታቸው እየታገደና እየተቀሙ እንደሆነም ይህ እንዲቆምም ለፍርድ ቤቱ አቶ ጀዋር መሐመድ አቤቱታቸውን አቅርበዋል። አቶ ጀዋር አክለውም የቤተሰባቸውም ሆነ የእርሳቸው የባንክ ሂሳብ ታግዶ እንደሚገኝ በመግለጽ ፖሊስ ምርመራውን ስለጨረሰ ይህ እግድ ወይም ትዕዛዝ ይነሳልን ሲሉም ችሎቱን ጠይቀዋል። በትላንትናው ዕለት ማለት ነው። ችሎቱም ፍርድ ቤቱ የአቶ ጀዋርን ሆነ ቤተሰባቸውን የባንክ ሂሳብ እንዳላገደ ገልጾ ያገደውን አካል መጠየቅ እንደሚችሉ ተነግሯቸዋል። አዎ፣ አቶ በቀለ ገርባም በበኩላቸውም በሚዲያዎች ከፍተኛ የሆነ ዘመቻ እየተካሄደብን ነው ብለዋል። ይህም መንግስት ምርጫ ላይ እንዳንሳተፍ ወይም ደግሞ ተፎካካሪ ፓርቲዎች ምርጫ ላይ እንዳይሳተፉ እየተጠቀመበት ያለ ዘዴ ነው ሲሉም ተናግረዋል። ይህ በሚዲያዎችም የሚደረግብን ዘመቻም በእኛም ሆነ በቤተሰቦቻችን ሕይወት ላይ አደጋ ጥሏል። ስለዚህ መንግስት ይህንን ጉዳይ ያስቆምልን ሲሉ አቤቱታቸውን አቅርበዋል። እንዲሁም ደግሞ የአቃቢ ሕግ ምስክሮች ጥበቃ እየተደረገላቸው ነው፣ ቤተሰቦቻችንን ግን ጥበቃ እያገኙ አይደለም፣ የቤተሰባችንም ሕይወት አደጋ ላይ ስለወደቀ ጥበቃ ይደረግልን ሲሉም ጠይቀዋል አቶ በቀለ ገርባ። ፍርድ ቤቱ ግን ግራና ቀኙን ክርክር ሰምቶ የአቃቢ ሕግ ቀሪ ምስክሮች ለመስማት ለሮብ ነሐሴ 20 ተለዋጭ ቀጠሮ ይዟል። አዎ፣ በዚህም ጉዳይም ፍርድ ቤቱም ያው የእነ አቶ ጀዋር የባንክ ሂሳብም አለማገዱም በትላንትናው ዕለትም አረጋግጧል።
ወደ ቀጣዩ መረጃ ስናመራ ጠቅላይ ሚኒስትር አብይ ወደ ሱዳን ሄደዋል። በዛውም ደግሞ ማይክ ፖምፒዮም እየተጠበቁ ነው። ጠቅላይ ሚኒስትሩ በካርቱም በሚኖራቸው ቆይታ ከሱዳን ሉዓላዊ ምክር ቤት ፕሬዝዳንት ሌተናል ጄኔራል አብዱል ፈታ አልቡርሃን እና ከጠቅላይ ሚኒስትር አብደላ ሀምዶክ ጋር በሀገሪቱ የሁለትዮሽ ግንኙነት ላይ ውይይት ያካሂዳሉ ሲል ጽፈት ቤታቸው ገልጿል። አዎ፣ በተመሳሳይም የሱዳን ዜና አገልግሎት ሱዳን እንደዘገበውም የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮም ዛሬ ለይፋዊ ጉብኝትም ካርቱም እንደሚገቡም ዘግቧል። የውጭ ጉዳይ ሚኒስትሩ በጉብኝታቸው የሱዳን መንግስት ከፍተኛ ባለስልጣናት ከሆኑት ከጠቅላይ ሚኒስትሩና ከሉዓላዊ ምክር ቤቱ ፕሬዝዳንት ጋርም ውይይት እንደሚያደርጉም ተነግሯል። በአሜሪካው የውጭ ጉዳይ ሚኒስትርና በሱዳን ባለስልጣናት መካከል የሚደረገው ውይይት ሱዳን ለምታደርገው ዲሞክራሲያዊ ሽግግር አሜሪካ በመተሰጠው ድጋፍ ሱዳን ሽብርን ከሚደግፉ ሀገራት ዝርዝር ውስጥ ስለምትወጣበት ሁኔታና ሱዳን ከእስራኤል ጋር ስላላት ግንኙነት ላይ ያተኮረ ይሆናል ተብሏል። አዎ፣ የአሜሪካው የውጭ ጉዳይ ሚኒስትርም ማይክ ፖምፒዮ ቀደም ሲልም እስራኤል ውስጥ ጉብኝት በማድረግም ከፍተኛ ሀገሪቱ ባለስልጣናት ጋርም የተወያዩ ሲሆን የሱዳኑ ጉብኝታቸውም ያንን ተከትሎ የሚከናወን እንደሆነም ይጠበቃል። የኢትዮጵያው ጠቅላይ ሚኒስትርም ዶክተር አብይ አህመድ ወደ ሱዳን ባቀኑበት ዕለትም የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ወደ ካርቱም እንደሚገቡ መግለጹን በሁለቱ መካከል ውይይት ለማድረግም የሚያስችል እድል እንዳለ እየተነገረም ይገኛል። አዎ፣ በተለይም ደግሞ ከወራት በፊት በአሜሪካ አደራዳሪነት በኢትዮጵያ በሱዳንና በግብጽ መካከል ሲካሄድ የነበረው የታላቁ ህዳሴ ግድብ ድርድር ላይ በዚሁ አጋጣሚ ሊነሳ እንደሚችልም ግምት አለ። ኢትዮጵያም ያለባትን ኤሌክትሪክ ኃይል ችግር ለመቅረፍ ከፍተኛ ገንዘብ አፍስሳ ባለፉት በርካታ አመታት ስትገነባ በቆየውና ወደ መጠናቀቁ በተቃረበው ግዙፍ ግድብ ዙሪያ ሶስቱ ሀገራት መቋጫ ያላገኘ ድርድር ሲያደርጉ ቆይተዋል። በግድቡም የውሃ ሞላልና የሥራ ክንውን ዙሪያ መግባባት ያልቻሉት ኢትዮጵያ፣ ሱዳንና ግብጽም እየተጀመረ በተለያዩም ምክንያቶችም ሲቋረጥ የቆየ ውይይትና ድርድር ሲያደርጉ መቆየታቸው ይታወሳል። በተለይ ደግሞ ከወራት በፊትም ዋሽንግተን ውስጥ የአሜሪካ መንግስትና የዓለም ባንክ ተሳታፊ የነበሩበት ድርድር ወደ መጠናቀቂያው በተቃረበበት ጊዜም ኢትዮጵያ ጥቅሜን የሚያስከብር አይደለም በማለትም ከስምምነቱ ራስዋን ማግለሏም ይታወሳል። በግድቡ ድርድር ጉዳይ ላይ የአሜሪካው ፕሬዝዳንትም ዶናልድ ትራምፕን ጨምሮ የውጭ ጉዳይ ሚኒስትሩና የሀገሪቱ የገንዘብ ሚኒስትር ጉዳዩን በቅርበት ሲከታተሉ እንደነበረም ይታወቃል። የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮም የሱዳን ጉብኝት ከበርካታ አመታት በኋላ በአንድ የአሜሪካ ከፍተኛ ባለስልጣን የተደረገ ቀዳሚ ጉብኝት ነው። ለሶስት አስርት አመታት ያህል ሱዳንን የመሩት ኦማር ሐሰን አልበሽር ከረጅም የስልጣን ዘመን በኋላ መነሳታቸውን ተከትሎ በሀገሪቱ የተጀመረው የለውጥ እንቅስቃሴ በሁለቱ ሀገራት መካከል ያለውን ግንኙነት ለመሻሻል በር ከፍቷል ይባላል። የአሜሪካው የውጭ ጉዳይ ኃላፊ ማይክ ፖምፒዮ ወደ ሱዳን የሚያቀኑት በእስራኤል፣ በባህሬንና በተባበሩት የአረብ ኤምሬቶች የሚያደርጉት የጉዞ ፕሮግራማቸው ውስጥ አንድ አካል ሆኖ ስለነበር ነው። ወደ ቀጣዩ መረጃችን ስናመራ ደግሞ ዶናልድ ትራምፕ ምርጫው ይጭበረበራል እያሉ ይገኛሉ። እንግዲህ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቀጣዩ ፕሬዝዳንታዊ ምርጫ ላይ ዲሞክራቶች ኮሮጆ ሊገለብጡ ይችላሉ ሲሉ ለደጋፊዎቻቸው ተናግረዋል። ይህን ያሉትም በርካታ ሕዝብ በታደመበት በታላቁ የሪፐብሊካን ጉባኤ ላይ ነው። ፓርቲያቸውም ለህዳሩ ምርጫ ዳግም እንዲወዳደሩለት በእጩነት ያቀረባቸው ሲሆንም እሳቸውም ይህንን በይፋም ተቀብለዋል። አዎ፣ በዚህ ሁለት ዶናልድ ትራምፕ አወዛጋቢ ንግግር አድርገዋል። እሳቸው ሁሌም ቢሆን አወዛጋቢ እንደሆኑ ይታወቃል። የአሜሪካን ህዝብ ለማጭበርበር ዲሞክራቶች ኮቪድ-19 እንዲጠቀሙ ይችላሉ ሲሉ ተቀናቃኞቻቸውን ከሰዋል። የሪፐብሊካን ፓርቲ ታላቁ ጉባኤ እየተካሄደ ያለው በኖርዝ ካሮላይና ግዛት ሻርለት ከተማ ነው። ጉባኤው ዛሬ የመጀመሪያ ቀኑ ሲሆን በቀጣይ 3 ቀናትም ይዘልቃል ተብሎ ይጠበቃል። አዎ፣ ትራምፕም ሰዎች በፖስታ ቤት በኩል ድምጽ የሚሰጡበት አሰራር ለማጭበርበር የተመቸ እንደሆነ መጠቆምም አድርገው አልፈውታል። የህዝብ ቅድመ አስተያየትም ቅኝቶች እንደሚያሳዩትም ትራምፕ በአሁኑ ሰዓትም በአሜሪካ ህዝብ ዘንድም ያላቸው ቅቡልነትም ከጆ ባይደን በትንሹ ያነሰ እንደሆነም ያሳያል። የዛሬ 4 ዓመትም በዚህ ጊዜም በተመሳሳይ ከምርጫው በፊት በተሰፈሩ የህዝብ የቅቡልነት ቅኝቶችም መለኪያው በሂላሪ ክሊንተን እየተመሩ እንደሆነም ያመላክቱ ነበር። አዎ፣ ዲሞክራቶች ይህንን ምርጫ ሊያሸንፉት የሚችሉት ሲያጭበረብሩ ብቻ ነው በማለት የምርጫውን ተአማኒነት ላይ ጥርጣሬ እንዲኖር በር የሚከፍት ሀሳብ ሰንዝረዋል። ትራምፕ ከ4 ዓመታት በፊትም በተመሳሳይ ሂላሪ ክሊንተን ምርጫውን ልታጭበረብር እንደምትችል ይናገሩ ነበረ። ያው ይታወሳል እሱ።
ትራምፕ ሪፐብሊካውያንን ወክለው እንዲወዳደሩ በይፋ የተመረጡት ትላንት ሰኞ በነበረው የሻርለት ከተማ ጉባኤ ላይ ነው። ምንም እንኳን በጉባኤው አካሄድ መሰረት እጩ ፕሬዝዳንት ንግግር የሚያደርገው እጩነቱን በይፋ ከተቀበለ በኋላ ቢሆንም ትራምፕ ግን ይህን ደንብ ጥሰው መነጋገሪያውን ጨብጠው ዘለግ ያለ ንግግር ማድረግ ጀምረው ነበር። አዎ፣ ደጋፊዎቻቸውም በንግግራቸው መሀል አራት ተጨማሪ ዓመታት ለእርስዎ እያሉም ለፕሬዝዳንቱ ሞቅ ያለ ድጋፍ ሲያስሙም ነበር። ደጋፊዎቻቸው ይህንን ሲሉም ትራምፕ ቀበል አድርገው የሚከተለውን ተናግረው ነበር። እንዲያውም ዲሞክራቶች ለማሳበድ ከፈለጋችሁ መዘመር ያለባችሁ አራት ተጨማሪ ዓመታት እያላችሁ ሳይሆን 12 ተጨማሪ ዓመታት በማለት መሆን ይኖርበታል ብለዋል። ትራምፕም ይህንን ያሉትም እንዲያው ለቀልድ ጨዋታ ይሁን ወይስ ከልባቸው 12 ዓመታትን በስልጣን መቆየት ወደውም ለጊዜውም የታወቀ ነገር እንደሌለም ነው እዚህ ጋር መረጃው የሚያሳየው። አዎ፣ ይገርማል። እንግዲህ በአሜሪካ ህገ መንግስት በ1951 የጸደቀው 22ኛው ማሻሻያ ላይ አንድ የሀገሪቱ ፕሬዝዳንት ሁለት የአስተዳደር ዘመኖች ብቻ ይኖሩታል ነው የሚለው። እንግዲህ እኛም እንደምናውቀው ማንም ህዝቡም እንደሚያውቀው ማለት ነው፣ በዚህም በስልጣን ላይ መቆየት የሚችለው ቢበዛ ለ8 ዓመት ይሆናል ሲል ይደነግጋል። ትራምፕ ቢሆንላቸው ረጅም ዘመን የአሜሪካን ፕሬዝዳንት ሆነው የመቆየት ፍላጎት እንዳላቸው ነው እንግዲህ በአንዳንድ አጋጣሚዎች ጥቁምታን ሰጥተው የሚያወሩት። ውድ የቢላል የቀትር ሰዓት መረጃ ተከታታዮቻችን፣ ለዛሬው ያዝንላችሁ መረጃ እነዚህን ይመስሉ ነበር። ከመረጃዎቹ ጋር አብረናችሁ የቆየ ነው እኔ ፈቲያ አንዋርና እኔ ሙሐመድ ንጉስ አብዱ በጋራ በመሆን ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።